የሀገር መከላከያ ሰራዊት ራሱን አጠፋ። ፍርድ ቤቱ ተጨማሪ የሰባት ቀናትን ቀጠሮ ሰጠ። ሰላም ጤና ይስጥልን ውድ ንስር ሚዲያ ተከታታዮቻችን፣ አዳዲስ መረጃዎች እንዲደርሱ ንስር ኦንላይን ሚዲያን ሰብስክራይብ በማድረግ ቤተሰብ ይሁኑ። ትላንትና ለሊት የኢትዮጵያ መከላከያ ሰራዊት አባል ራሱን በያዘው መሳሪያ ማጥፋቱን ተያይዞ ጉዳዩን ከገሱባ ከተማ የመጀመሪያ ደረጃ ሆስፒታል ማረጋገጥ ተችሏል። አባሉ በሀገሪቱ በተለያዩ አካባቢዎች በተለይም በወላይታ ዞንና ኦሮሚያ ክልል የሚደረጉ ግድያዎችን በጽኑ ሲቃወምና የኔ ተልዕኮ ሀገር ዳር ድንበርን ማስከበርና የመጠበቅ ነው እንጂ በሰላማዊ ህዝብ ውስጥ ገብቶ የዜጎችን ነጻነት በማሳጣት መግደልና ማሰር አይደለም ብሎ በጽኑ ሲቃወም መቆየቱ ለሱ ቅርብ ከሆኑ የሰራዊት አባላትም ተገልጿል። በዛሬው ዕለትም የሟች አስክሬን ወደ ትውልድ ስፍራው ኦሮሚያ ክልል ጠዋት ላይ በክብር ተሸኝቷል። ፍርድ ቤቱ ተጨማሪ የሰባት ቀናትን ቀጠሮ ሰጠ። በዛሬው ዕለት በወላይታ አመራሮችና መብት ተሟጋቾች ላይ የተመሰረተው ክስ በክልሉ ምድብ ችሎት በሐዋሳ መካሄዱን ከስፍራው የደረሰን መረጃ ያመለክታል። በዚህ ችሎት ሂደት ተጠርጣሪ ተከሳሾች ባይቀርቡ በጠበቆቻቸው በኩል የክርክሩ ሂደት መካሄዱ ተገልጿል። በችሎቱም አቃቢ ሕጉ ለተጨማሪ ክርክር ተጠርጣሪ ተከሳሾች ተይዘው ለነሐሴ 27 12ኛ ወር 2012 ዓ.ም ይቅረቡ የሚል መከራከሪያ ቢያቀርቡም ዳኛው በመጥሪያ እንዲቀርቡ የሚል ውሳኔ መስጠቱን መረጃ ምንጫችን ገልጿል። ውድ የንስር ኦንላይን ሚዲያ ተከታታዮች አዲስና ወቅታዊ ትኩስ መረጃዎች እንዲደርሱ ፔጃችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። መልካሙን ሁሉ ተመኘውላችሁ።